የዲያ ሚዲያ አድማስ ተመልካቾች እንደምንቆያችሁ በዛሬው ፕሮግራም ላይ የመጣ የመጣነውን ጠጠር ያለ እውነት ወደ እናንተ ይዘን እንቀርባለን ጉዳዩ አሳሰቢ ስለሆነ በቀጥታ ይዘንላችሁ ወደ መጣነው ፕሮግራም ይሸጋግራለው በረከት ግዛቸው ከታላቁ ሀገር ኢትዮጵያ ብሬያችሁ ቆያለው ላይክ ሰብስክራ ማድረጋችሁ እንዳትረሱ ሼር በማድረግ ለብዙዎቹ አድርሱ ውድ ኢትዮጵያውያን ታምኑም ባታምኑም ሁሉም ነገር ድራማ ነው ብታምኑም ባታምኑም በዚች ሀገር ላይ እየተነገደባት ነው ብታምኑም ባታምኑም በአንድም በሌላም መንገድ የምድራዊ ነን ባይ ሀገራት እጅ ቅርጹን እየለዋወጠ በዚህ ሀገር ላይ ከመቼውም ጊዜ በላይ ዋጋ እያስከፈለን ነው ብታምኑም ባታምኑም ሊያደን ሳይሆን ሌላ መግደሉን እንዲው በይፋ ጀምረዋል ሊጨርሱን ቆርጠው ከተነሱ ድፍን ሶስት ዓመት ሞላቸው ብታምኑም ባታምኑም ዛሬም ያልተረዳ ነው ወይንም ተረድተናል ብለን ነገር ግን እንዲያው በዝምታ ያለንዳሽ ተጋድሎ ቀድሞ የተነገረውን የቅዱሳኑን የማስጠንቀቂያ መልእክት ሲሆን እየተመለከትን የጦር ሜዳ ተጋድሎ ዜና ይመስል በየቀኑ እያደመጥንም ከዚያ ያልተሻገረ ነገር እንዳናደርግ አፍዝዘው አደንዝዘው ተብተበው ካስቀምጡን ድፍን ሶስት ዓመት ሙላን ብታምኑም ባታምኑም ቀድሞ ዋኑ ተደጋግሞ የተነገረው በአራት አቅጣጫ ወደ ሀገራችን ይገባሉ የተባለው የውጭ ጦር ጓዙን ጠቅሎ እዚህ ጋር ውድ አድማሽ ተመልካቾቻችን እኛም ዛሬም የውጭ ጦር ጓዝ ስንባል እስከዛሬ ድረስ ይህንን ትንቢታዊ መልእክት ይጠበቅን ነው ነገር ግን ይህን አጠቃለው ገብተው ስራቸውን ከጀመሩ ቆዩ በታምኑም ባታምኑም በራሳችን ሰዎች በየሰዓቱ በተለያዩ ሶሻል ሚዲያ ላይ በምትከተሏቸው ኢትዮጵያውያን ነገር ግን ለሀገር ለሃይማኖት ፈጽሞ ጥላቻ የዘነቁ ነገር ግን በተለያንዳንዶቹ እስከዚህ ደቃ ድረስ ባልገባኝ መንገድ ጽድቅና ኩነኔን እየተጫወቱ በሚያጫወቱ ጸሐፊ አክቲቪስት ሃይማኖተኛ ፖለቲከኛ ምሁር በመሰሉ ነገር ግን ህዝቡ ላይ በሚጫወቱ በርካቶች ተወረናል በእነሱም እየ የተመራን ወደ አደገኛው ሴራ በፍላጎታችን እየተግፋን እየገባን ነው ውድ የሀገሪ ልጆች እናንት የቅዱሳኑ የሰማአታቱ ልጆች ኢትዮጵያን አንዴ በሃይማኖት ሲላቸው በፖለቲካ ሲያሻቸው በፈለጉት መንገድ ቺን ሀገር እስከዛሬ ካመሷት በላይ ላይ መስዋት ሊጥሏት በቀብሯ ላይ ቆሞ መዘባበቻ ሊያደርጓት ከጫፍ የደረሱበት ሰዓት ላይ እንገኛለን ጉዳዩ ምንድን ነው ካላችሁኝ ባለፉት ሶስት ዓመታት የቤተ ውድመት የምእመናን ግድያ የሃይማኖት ግጭት የእርስ በእርስ ጦርነት ሚስጥሩ መደምደሚያ የዚህ ሁሉ ግርግር መጨረሻው ዘመናት አልበገር ያለችውን ሀገር አንገት ማስደፋት ነው ለራስ ስትል ወዳጅ የስማኝ ደሬ የምትላት ትላንትና አባቶቻችን ደማቸውን ገብረው አጥንታቸውን ከስክሰው ያቆሙልንን ሀገር አንተም ወንድሜ የቀረህን ህይወት አንቺ መቴ የቀረሽን ዘመን ልትኖርባት ልኖርባት ካሻን ካሻችው ንቁ ልጆቻችሁ ስትሉ ሴራውን ተረዱ ልብ በሉ በቅርብ በመስቀል አደባባይ ጉዳይ ባለፈው ሳምንትም በወይብላ ማርያም ሰማት ስለሆኑላት ወጣቶች ለጊዜዊነት ከተሾሙት ባለስልጣናት ጋር ከሆነ ጉዳያችን ጥያቄያችን ተሳስተናል ልክ እንደ ትላንቱ የሚፈለገውን ተልኮ ፈጽመው ካሉበት ስልጣን ወደ ሌላ ቦታ ሲዘዋወሩ አብሮ ጥያቄው እንደማይቀጥል የትላንቱ እውነት ዛሬ ምነው በገባን በገባችው በቅርብ ዓመታት እንኳን በየክፍለ ሀገሩ በቁም እያቃጠሏቸው ቁልቁል እየዘገዘጓቸው አንገታቸውን እየቀሉም ስንቱን አሰቃቂ ተግባር የፈጽሙባቸው ወገኖቻችን ፍትሕ ሳያገኙ እንዲሁ በጊዜው ተጠያቂ ናቸው ያልናቸው ባለስልጣናት ቦታ ሲቀይሩ ሲሻሩ ሲሞቱ ከነሱ መውጣት መውረድ ጋር ስንቱ ጥያቄ ጥያቄ ብቻ ሆኖ ተዘነጋ ልብ በሉ ንቁ የምንላቸውም ለዚህ ነው አሁንም ጥያቄያችንና ትግላችን በዚህ ቦታ ላይ ከተሾሙት ባለስልጣናት ጋር ለማድረግ ብቻ ከሆነ ድጋም ላለው ተሳስተናል ተሳስተቻል እነሱ የጀመሩትን ስብስብ መሰለ ነገር ግን ቆሞ ላጤናው ነው ግልጽ የሆነ መረጃ ከመክፋት ተቆጠቡ እኛ ታናናሻችውም በዚሁ ሚዲያችን ላይ አንዳንዴ ለብዙዋን ሲባል የሚደርሱንን የምናውቃቸውን የደረስንባቸውን መረጃዎች የምንተዋቸውን እውነቶች መረጃ የሌለን እንደው ለዩቲዩብ ገንዘብእና ለዘና የምናደርገው ሩጫ እየሆነ በጥቂቶች በእነዚህ ሁለት ሶስት ወራት እየተመለከት እንገኛለን እኛ ታናነሾቻችሁን ተውን ይህን ስለ ሀገራችን ስለ ሃይማኖት ስለ እውነቶችን የሚያውቁ በርካታ ትላላቅ የሆኑ ዝም የሚሉት ሲበዙ ነገር ግን ለእውነት ለሀገር ለትውልድ የሚቆሙ ጥቂቶች እውነቱን በተደጋጋሚ በተለያዩ ገጾች ሲገልጹ ሲያስተላልፉ ህዝብን ለማንቃት ሲሯረጡ ተመልክተናል ነገር ግን እውነቱን ከገለጹ በኋላ በተለያዩ ሚዲያዎች እውነታቸውን እንዳይቀጥል ግማሹን በእስር ግማሹን የትኛውን ሚዲያ ቦታ እንዳይሰጣቸው ሲደረግ እያስተዋል ነው ከዚህ ሁሉ እውነት ጀርባ ሚስጥሩ ምንድን ነው እንደማትሉኝ ተስፋ አድርጋለው እኛም በተደጋጋሚ ለመግለጽ እየሞክርን ነው አላስተዋላችሁም አላስተዋንም እንጂ በተለያዩ ሚዲያዎችና በተለያዩ መግለጫዎቻቸው ውስጥ እየነገሩን ያሉ እውነት እንደሆነ መቼ አትሰጡትም። የጎሳ ፖለቲካ መሐንዲሶቹ የቀድሞቹ ባለስልጣናት ለረጅም ዓመታት ስለ ኢትዮጵያ ወቅታዊ ችግር ሲጠየቁ ስላልባሌ ነገር እያወሩ ለህዝብ ጥያቄ አንድ ቀን ተገቢው ምላሽ ሳይሰጡ እንዳደናገሩን ለአገሪቱና ለህዝቧ መቋጫ የሌለው የቤት ስራ ሸክመ እስከወዳኛውም አልፋውል ሌሎቹም እንዲሁ በህይወት ኖሮ ዛሬም የእርስ በርስ ግጭቱ በስቶ ተካሮ እንዲቀጥል እያደረጉ ነው የጎሳ ፖለቲካ እሳት ተቀጣጥሎም ህዝብን መፍቸት ከጀመረ ሩብ አመታት በዚች ሀገር ላይ ማለፈ የነዚህ የሩብ ምእተ ዓመታት ልምድ እንደሚያሳየው የጎሳ ግጭቱ ወቅት እየጠበቀ ከሚነሳ የአይምሮ ህመም ወይም እብደት ጋር ይመሳሰልብኛል ወይም ደግሞ እንደ ደራሸዋ ድንገት ከተፊልና ፈጣን ጥቃት ያደርሳል የጎሳ ፖለቲካው ጦስ የሆኑትን የእርስ በርስ ግጭቶች ልክ እንደተዳፈነ ሰዓት መመልከትም ይቻላል ከላይ ው የአመድ ክፍል በየምክንያቱ በተጫረ ቁጥር አደጋ አድራሹ እሳትም ብቅ ይላል በሀገሪቱ የተለያዩ አካባቢዎች የደረሱ የጎሳ ግጭቶች የሃይማኖት ጥቃቶች ጥንቃቄ ብንመረምራቸው ከበስተጀርባቸው አንድ ወይም ከዚያ በላይ የሆኑ ስውርጆች ይኖራሉ መንግስትም በየጊዜው ለተነሱ ብጥብጦች ጋዜጠኞች ለሚያቀርቡት የምርምር ዘገባም ሆነ አለም አቀፍ የህዝባዊ መብት ተከራካሪ ድርጅቶች ለሚያወጡት መግለጫ ቃል በቃል ማስተባበያ አቅርቦ አያውቅም ስለዚህ የቀረቡት መረጃዎች ሁሉ በትክክል የተፈጸሙ ታሪካዊ እውነቶች ናቸው ማለት ይቻላል መንግስቱን ሁሌም አርጊውና አድርገው ጉድላ ሰሞን ነው እንዲሉ ሆም ብሎ የሚያደርገው ለመሆኑ የሚያጠራጥር ሆኖ እየታየኝ አይደለም አንድ ዘግናኝ ልቂት በአንድ ወቅት ሲደርስ ጉድ ጉድ ይባልና ሌላ ሰሞንኛ ጉድ ሲመጣ ይረሳል አሮጌው ጉድ ለአዲሱ ጉድ ስፍራውን ይለቃል ማለት ነው ጥቃት የማይወደው የሀገሪ ህዝብ ክንዴን ሳልንተራስ እንዴት እደፈራሎ ብሎ በተነሳ ቁጥር በጥይት አረር የተወሰነ የሰው ህይወት ይገበርና አንገቱን ደፍቶ ወደ ጓዳ ይመለሳል የ26 ዓመታት የኢትዮጵያ ህዝብ የፖለቲካ ትግል ተሞክሮ ይህንን የመሰለ ድግግሞሽ የተሞላበትም ነው በሀገሪቱ ህገ መንግስት መንግስት በሃይማኖት ጉዳይ ሃይማኖትን በመንግስት ጉዳይ ጣልቃ አይገባም የሚል ድንጋጌ አለ ይሁን እንጂ በረሰ መዲናችን አዲስ አበባ ብቻ ስንመለከት የኖር ነው ከነዚህ በተቃራኒ ነበረ በራጉዌል በልደታ በኡራይል ቤተ ክርስቲያናት በአነዋር መስኪድ ወዘተ የእምነት ተቋማት በየጊዜው የተነሳውን ብጥብጥ ከመንግስት ወታደሮች የተገደለውን ህዝብና የደረሰውን የንብረት ውድመት የሰላም ጦትና የአይምሮ መድማት ቆጥረን የምንጨርሰው አይደለም የዚሁ ሁሉ ሩጫ እርስ በራስ በሃይማኖትም ሆነ በዘር እያፋጩ ከዚህ ትውልድ ውስጥ ኢትዮጵያዊነቱን ፍቀው ለማውጣት የሚደረግ ታላቅ ሴራ ነው ነገር ግን ይህን ዘንግተውታል ኢትዮጵያዊነት ከኢትዮጵያ የልብ ጽላት የተጻፈ የቃል ኪዳን ርስት ነው ልዩ የሀገር ፍቅር ስሜት የሀቅ የፍትህ የአንድነት መንፈስ የእምነት የፍቅርና ተስፋ መገለጫ የጥበብና የመንግስት ተሰማያት መክፈቻ ቁልፍ የጀግንነትና የድል መፀነሻ ማህፀን ወደ ዘላለማዊነትም የሚያደርስ መንገድ ነው ኢትዮጵያዊነት በስሙ ብቻ የጨለመው ኃይላትን ሲራ የሚያሽመደምድ መደምድ የጠላትን ሰራዊት ጉልበት የሚያፍራከርክ ሕያው መንፈሳዊ መሳሪያ ነው በዚህ የተቀደሰ ስም እንስሳ አራዊቱ ይገራል ተፈጥሮም ገራሚነትና ትዕትና ይታዘዛል እናም ጠላት ኢትዮጵያዊነት የሚለውን ስያሜ ቢፈራው ምንም አያስገርም እናም ጥላት ኢትዮጵያ የሚለው ስያሜን ቢፈራው ቢርድለት ምንም አያስገረምም ውድ ኢትዮጵያውያን እናንት የደጋጎቹ የቅዱሳኑ የቀደምት ኢትዮጵያውያን ልጆች በእኔ አመለካከት ኢትዮጵያዊነት ኢትዮጵያዊ ነኝ ከማለት ያለፈ ትርጉም አለው ኢትዮጵያዊነት ከጥልቀት ግዝፈቱ የተነሳ መለኪያ የለውም ድንበርና ወሰን የማይገኝለት ኢትዮጵያዊነት የአምላክ የፍቅር ስጦታ ከስጋ አፈር የሚበቅል በደም አጥንት መዋጩ የተገነባ ቢተዉት የማይተው ቢሸሹት የሚከተል ታሪካዊ ዋጋውና ሰብአዊ ፋይዳው የላቀ ከስጋ ሐሳብ ይልቅ መንፈሳዊነቱ ሚዛን የሚደፋ በዜግነት የሚሰጥ ሳይሆን የሚታደሉት ነው ለማለት ይቻላል ኢትዮጵያዊነት በቃላት ሳይሆን በድርጊት ይገለጻል ምንም ቢያደርጉን ምን ምን በሴራ ቢተበትቡን አሁንም ያልገባቸው እውነት እጆቿን ወደ እግዚአብሔር የምትዘረገዋ ቀጣ ኢትዮጵያ የሚኖረው ኢትዮጵያዊነት ደግሞ ከዚህም ሁሉ ይለቃል እንደሚታወቀው ፈጣሪ እያንዳንዳችንን ወደዚህ ምድር ሲያመጣን በዘፈቀድ አልነበረም ያለ ተልኮና ድርሻ አልመጣንም ከዘመን ጥንት እስከዛሬ በምድራዊ የፖለቲካ ስርዓቱ የፍትህ መዛባትና በሰው ልጆች የክፋት አስተሳሰብ ምክንያት የመጣብንን ተልኮ እንዳንፈጽም ትደርገናል ይህ የጨለመው ኃይላት እቅድና ፍላጎት በማሳካት ረገድ የኢትዮጵያም አስተዋጽኦ አለበት አንደኛው ትውልዱ በዘመናዊነት ሽፋን የምዕራባውያን የባህል ወረራ ሰለባ መሆኑ ሲሆን ሁለተኛው ደግሞ ሀገሪቱ እየተከተለች ያለችው የፖለቲካ ስርዓትም ነው መንግስት እየተከተለ ያለው የቋንቋና የጎሳ አከላለል ኢትዮጵያዊነትን የሚያጎለብትና አንድነትን የሚያጸና ሳይሆን በተቃራኒው የሚከፋፍል ሆኖ እንመለከተዋለን በእኔ እምነትና አመለካከት የኢትዮጵያን ህዝብ በኩልነትና በፍትሐዊነት ለማስተዳደር መፍትሄው የቋንቋና የጎሳ አከላለል ሳይሆን የግለሰቦች ሰብአዊ ዲሞክራሲና ሌሎችንም ህገመንግስታዊ መብቶች የማክበር ጉዳይ ነው ግለሰብን ካከበር ነው 75 በመቶ የህዝብ ጥያቄ መልስ ያገኛል የሚል መሠረታዊ እምነት አለ አጠቃላዩን ህብረተሰብ ማክበራችን የምናመለክትበት ምሳሌ ግለሰብ በሰጠነው ክብር ላይ ይመሰረታል የግለሰቦች ድርሻ የዓለምን መልክ የለወጡባቸው Aïe y aller አብነቶች አሉ ምንም ይሁን ምንም የቡድን መሰረቱ ግለሰብ ነው እንጂ የግለሰብ መሰረቱ ቡድን አይደለም የመንግስት ዝርዝር እቅድ መንደርደሪያ በመጀመሪያ የግለሰቡን መንፈስ ማዳበርና ውስጣዊ ስሜቱን ሊያነሳሳም ይገባል በማህበራዊ ለውጥ ውስጥ ግለሰቦች ያላቸው ድርሻ ይሄ ወሰን የሚባል አይደለም አንድ ግለሰብ አስተዋጽኦ ጠቃሚ መሆኑ ከተነገረው አመኔታና ክብር ማትረፉን ልውናው መታወቁን መብቱን ያለመነጠቁንና ዋስትና ማግኘቱን ሲያረጋግጥ ለሀገሩ መስራት ብቻም ሳይሆን መሞቱንም ይችልበታል በአጠቃላይ ኢትዮጵያውያን አንድነትን ለማጎልበት የግለሰቦችን መብት በማክበር ላይ ይመሰረታል ባይ ነኝ ብዙ ጊዜ ከ በላይ ብሔር ብሔረሰቦች ምኖራቸው ቋንቋዎቹ መነገራቸው አሁን ላለው የፖለቲካ መስመር እንደ ምክንያት ሲነገር ይደመጣል ይሁን እንጂ ከ6800 በላይ ቋንቋዎች የሚነገሩባት አለማችን ወደ አንድ መንደል ለማምጣት ነው ጥረት የተደረገ ያለው አፍሪካዊቷ ጊኒ ከ በላይ ቋንቋዎች ናይጄሪያ ከ540 በላይ ቋንቋዎች ኡጋንዳ እንዲሁ ከሁለት መቶ በላይ ቋንቋዎች ይናገሩባታል ይህንን እውነት ይዘን ወደ ሀገራችን ኢትዮጵያ ስንመጣ ግን እውነታው እንደዚህ አይደለም ኢትዮጵያ የተለየ ተስፋ የተሰጣት ሀገር ናት ቅዱስ መጽሐፍ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን ሊቀየር ይችላልን ሲል ይጠይቃል አንድ የነብር ቆዳ በተለያዩ ቀለማት የተጎረጎረ ሊሆን ይችላል ይሁን እንጂ በቀለማቱ ልክ ሁለት ወይም ሶስት ነብር ሊባል አይችልም የተለያዩ ቀለማት የፈጠሩት አንድ ነብር ነው የሚኖረው ልክ እንዲያው ሰማኒያ ብሔር ብሔረሰቦቹም ሆኑ ቋንቋዎች የአንዲት ኢትዮጵያ መልክ መገለጫ እንጂ ልዩነት አይደለም በቋንቋ በጎሳ እነሱ ዘር ይሉታል እንዲሁም በሃይማኖትና በሌሎች ጉዳዮች እየተወቃቀሰን የምንገኝ ኢትዮጵያውያን ተጠንቅቀን የፖለቲካ ጨዋታውን እንመልከት ኢትዮጵያን ፈተው ለመጨረስ ሚስጥሯን ለማወቅ ከትላንት እስከ ዛሬ ለፉ አልቻሉም ህዝቧዋን ለመከፋፈል ጣሩ አልቻሉም እቺ ሀገር ዛሬም ትላንትም ሚስጥር እንደሆነች ትቀጥላለች እኛ ኢትዮጵያን ከነቃን ግን ከሚስጥሩ እንቋደሳለን ኢትዮጵያ ልተፈታች ሚስጥርናት የምትባለው በብዙ ምክንያቶች ነው ባልተፈጣው ሚስጥራዊ ማንነቷ ውስጥ የሚመላለስ መልሳቸው በቀላል የማይደረስበት የብዙዎች ጥያቄዎችም አሉ ይህንን ለመፍታት ከምናባዊ አለም እይታ በላቀ መንፈሳዊ በሆነ ረቂቅ አስተውሎ መመርመር ያስፈልጋል ህዝባዊ ህላዊ ለብዙሃን የነበረ ያለ የሚኖር ያልተፈታ እጅግ ረቂቅ ሁነቶች ላይ ጥያቄ የሚያመጣ ሲሆን በውስጧ የተሸከመችው አንዳች ኃይል ከጥቂቶች በስተቀር ለብዙሃን የተዳፈነ ምስጥር ነው እያልኩ ያለውት አሁን በአይነ ህሊናችን ከምናያት ኢትዮጵያ በስተጀርባ በምድራዊያኑ እንዲሁም በሰማያኑ የቅዱሳኑ ስብስብ የምትመራ ሌላ ሀያል ኢትዮጵያ አለች ታዲያ ትንሣኤዋ የሚበሰረው ከነዚህ ቅዱሳን ስብስብ በምድር ከኛ ጋር ባለው አብሮነት በሚመላለሰው በአንዱ እንደሆነም ይታመናል በእርግጥ ይህንን ለመረዳት ካለንበት ሪዮት ዓለም ውጭ በረቀቀ መንፈስና አስተውሎ መሆን ያሻል ከቢብስ አቲ ቃል ትበቁ ይላሉ አበው ለጥበበኛ ሰውና ለሚያስተውሉ እንዲሁም ነገሮችን በዝግታ ለሚመረምር ሰውስ አንዲት ቃል ትበቀዋለች ጥበብ ፍጽም አትገለጥም የሚስጥር ጭራዋ እንጂ መዳረሻዋ በግልጽ አይነገርም የሚያስተውል ሰው ይገለጥለታል የሚመረምርም ይረዳታል አሁን የሚመጣውን ሰዓት የትኛውም የሰው ጉልበት ጣቢብ ሊያስቆመውም አይችልም አለም ምን ይበጅሃል ተመክረ ነበር አልሰማህም በየደረጃው እየጨመረ የሚተማውን ጥፋትን ልትለማመደው ትሞክራለህ ሳይንሳዊ መፍትሄ ማብጅለታለው ትላለ እንጂ ከንቀትና ከክደት እንዲሁም ትቢት የሚመልስ ብልሃትም ዘዴም አታገኝም በስተ መጨረሻም የዛሬው መደምደሚያ የሆነውን ውሳኔ ወለድልህ የዛሬውን የዓለም ጥፋት በመዘከር አንጨርሰውም ሁሉም ነገር በመሳቀል ላይ ሲሆን እንደ ተጎለጎለ ልቃቂት ውልና መውጫው ጠፍቷል የበሽታ የእሳት የጎርፍ የጦርነት የነፋሳት የውሽን ፍር የኑሮ ውድነት የረሃብን ባህር ውስጥ እየሰመጠን ለምንቀልድና ለምንዘባበት እግዚአብሔር ማስተዋል ሚስጠን ያውቃሉ ወገኖቼ በሀገራችን ውስጥ እየሰሩ ያሉ ምዕራባውያኑ ይህን ሁሉ ከኛ በላይ ያውቃሉ ያውቃሉ ወገኖቼ ኢትዮጵያ እንደምትነሳ አለምን እንደምትመራ በሚገባ ያውቃሉ የጨነቃቸው እንዴት እንቋቋሞ የሚለው ብቻ ነው እግዚአብሔር እንደሚያደርገው ቃሉም እንደማይቀር ዲያብሎስ ጠንቅቆም ያውቋል ግን ምንም መንገድ የለም ያለው ዘዴ ኢትዮጵያ ማዳከም ምእመኗን ማጥፋት ትንሣኤዋን አለ ብሎ እንዳይቀበል ማድረግ እንደ ሀገር እንደ ሕዝብ እንዳይቆም ማድረግ ዋናውና እያደረገ ያለው ተግባሩ ነው ከዚህ ቢዘልና የመጨረሻ ውጊያ ቢገጥመኝ ብሎ ሁሉንም ታላላቅ መንግስታት በማንቀሳቀስ ያላቸውን ጦር መርከብ ሰራዊት ጀት ሚሳኤል በዙሪያችን ኮልኩሏል መቃብራቸው እዚሁ እንደሚሆን በዚሁ አጋጣሚ እኔ ታናሽ ወንድማችሁ ባለኝ ቀሙሉ ላበስራቸው ወዳለው እንኳን በደጃችን ቀርቶ በተመሰረትክበት ሀገር የሚጠብቀ ትቢያ መሆን ብቻ ነው የኛ ጉልበት የሚመነጨው ከስላሴ ከመለኮት ነው ጉልበታችን ኃይላችን ልዑሉና ድንግል ናቸው በዚህ ሀገር ላይ እጃቸውን ያነሱ በጠቅላላ ከነሱም ጋር ያበሩ ኢትዮጵያውያን በጠቅላላ አዎ ምን እንደሚሆኑ ታውቃላችሁ ቅንቧቸው ይቀበራሉ ውድ ኢትዮጵያውያን በዛሬው ፕሮግራም ላይ ይላችሁ የቀረብኩትን እውነት እንደተረዳችሁ ተስፋ አደርጋለሁ ላይክ ሰብስክራይብ ማድረጋችሁ እንዳይዘነጋ በርከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያቸው ቆየውኝ እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬው ዝግጅቴን እዚህ ላይ ቋጫለው ሰላም ለሀገራችን ሰላም ለምድራችን ክብራትና ክብራን ጤና ያስጠልኝ